ሰፊው የኛ ሰፈር ህዝብ አስቸጋሪ ነው። ሰፊው የኛ ሰፈር ኗሪ አንተ አክተር የሆንክ ህዝብ እንዴት ነህ? ደህና ነህ? አንዱ ዛሬ ማማለጣሽ ቤት መጥቶ ዶክተር ካላላችሁኝ ብሎ ጠጅ ቤቱን ቁም ስቅሉን አያሳየውም። እንዴት ዶክተር ብላችሁ አልጠራችሁኝም ብሎ ሰፈሩን አስጨነቀው። ሲብስብኝ በመሀል ሰብሬ ገባኋኒ። ጎበዝ ምን ነካ? እንኳን አንተንና ስንቶች አሉ አይደል? እንዲህ አይደለም በምድር በሰማይ የሚያስከስሳቸውን ወንጀል ሰርተው በቅጽል ስም የሚጠሩ አንዳንድ አካላት እየተባሉ ጎበዝ ተሳሰ። እንኳን ወደ ጠጅ ቤት ከገባ የማዕረግ ስም ሰካራም ነው። አጉል ሳቁ ሙግት ውስጥ ገብተው የመብት ተሟጋጅ እንደተባሉት ማለት ነው። አንድ ራሱን ዘፋኝ ብሎ የሚጠራ ሰውዬ ባዛር መድረክ ላይ የጥላሁን ገሰሰ ዘፈን ዘፍናለሁ አይልም። የእኛ ሰፈር ሰው ደግሞ ለምዶበት ሁሉንም ነገር በአንድ ስፍራ ሲያ የሚገዛው አቶ ትኬት ቆርጦ ዘፈን አይቶ አረል ወደ ቤቱ የሚገባው። በግላጭ አገኘዋ ዘፋኝ ሆዬ ሰፍኖ ልክ ሲጨርስ ህዝቡ በአንድ ድምፅ ይደገም ይደገም አለው። ህዝቡ ወዶታል ማለት ነው ብሎ መድገም። አሁንም ሙዚቃውን ሲጨርስ ይደገም ይደገም፣ ህዝቡ ወዶታል ማለት ነው ብሎ መድገም። ህዝቡ ሲያስደግም እሱ ሲዘፍን መጨረሻ ላይ ሙዚቀኞችን አስቆመና ክቡር አድናቂዎቼ ትንሽ ስለደከመኝ አርፌ ልምጣ አለ። አንዱ ከማል በትክክል ሳዘፍናት ማትወርዳት ሰፊው ህዝብ አፍ ውስጥ አትግባ። እኔ ግራ የሚገቡኝ እንዲህ አይነት ዘፋኞች በእንደዚህ አይነት ዘፋኝ መንግስተ ሰማያት ከሚያመልጣቸው ሙዚቃው ቢቀርባቸው ግራ እኮ ነው የሚያጋባ። ሴትዮዋ ወደ ክፍለ ሀገር ለመሄድ ይፈልጉና ብቻዬን ከመሆን ያጫውተኛል ብለው ቆሎ ሻጩን ይጠሩታል። ቆሎ ሻጩም አጠገባቸው ከመጣ በኋላ ልጄ ቆሎ ስንት ነው ሲሉት በዚህ ጣሳ 30 ብር ነው ይላቸዋል። ቀለኛ ሙቀጫ የስር የሚፈሰው ከዚህ አይበልጥምና ነው አሉት። ሻጩን ቀላል ሰው አድርገዋል። እ ቀበል አረገና እና እማማ መሽመሽ ነው የሚወቅጡት ልምጥ አላቸው። እኔ እንደውም አንድ ጊዜ መምህር ቅኔ ጋር ጠጅ ቤት እየጠጣን ሄድኩኝ። እኔም ብሎት መምህር ቅኔ ብዙ ጊዜ በስብሰባም በሬዲዮም በቴሌቪዥንም ፀሐዩ መንግስታችን ነው፣ መንግስታችን ፀሐይ ነው ነው የሚባለው። ታዲያ መንግስት ምን ሆኖ ነው አርማውን ኮከብ ያደረገው? አለ ፈገግ አሉላ። ያው ወይ እሱም አላመነበትም ወይ ስሙ ከብዶት ይሆን። መምህር ቅኔ እንኳን ባቅማቸው 30 የትዳር ሽምግልናዎች ላይ ሄደው ከ30ዎቹ 27ቶቹ ሴቶች እርጉዝ ናቸው። ምር ብሏቸው ጠጅ ቤት ነው ደስታ ስመላሽ። አሁን እኔ ሽማግሌ ነው የምባለው የአይን አባት ነው የምባለው አሉ። ባለፈው ከድራችን ዳኛ ሻምበል ጋር ተጣልቼ ታስሬ አልነበር? በስም ማጥፋት ወንጀል ከሶኝ ማማለጣሽ ዋስ ሆኖ ያስፈቱኝ ጊዜ ማለት ነው። የተፈታው ጊዜ ጠጅ ቤት ውስጥ ቀለል ያለ ዝግጅት አዘጋጁልኝ። እንኳን ተፈታ እንኳን ለቤት በሰላም አበቃ የሚል ዳቦ ቆረስን፣ በላን፣ ጠጣን። ከዛ በመሃል ማማለጣሽ ሲደስታ አስመላሽ የደስታ ንግግር አድርግ ብለው ወደ መድረክ ጋበዙኝ። እኔም አንዳንድ አካላቶችን ለማመስገን ከሞከርኩ በኋላ የደረሰብኝን የፍትህ መጓደል ካወራው በኋላ በሞቅታ አምልጦኝ ትግሉ ይቀጥላል አልልም። ጠጪው በሙሉ ጠጅ ቤት ውስጥ የነበረው በፉጨትና በጭብጨባ ከጎንህ ነኝ ሲለኝ ድንግጥ አለ። አረ ጎበዝ ትግሉ እኮ ከኑሮ ጋር ነው አልኳቸው። የመንፈስን ጨዋታዎች በተከታታይ ከጠጭ ቤት በስርጭት አስተላልፍልሃለሁ። ቢራ የተወደደ ሰሞን የቀበሌው መዝናኛ ጋር መንፈስሽ አይደላ አጨብጭቦ ሄሎ፣ እዚህ ጋር ሀገር ሳይረበሽ አንድ ቢራ አስተናጋጁ ያመጣለታል።
እሷን ሲጨርስ ይቀጥላል። ጎበዝ አገር ሳይበጠበጥ ሌላ ቢራ ይመጣለታል። ሶስተኛ ላይ ጎበዝ መስከረም ሳይደርስ ሀገር ሳይረበሽ ሌላ ቢራ አምጡልኝ ይመጣለታል። አሰናጋጁ መጨረሻ ላይ መጣ። ሂሳቡን ይዞ ሲመጣ የፈራሁት ደረሰ፣ ሀገር ተበጠበጠ አለና የአዝማሪው ባንጃውን ዘፈን ይሰማና ፐ አዝማሪው ባንጃ ያለው ድምፅ መሰለ ሲለው መንፈስ ሻቀበል ላርጋ ከዘጠና ሰባቱ ይበልጣል። አንዱ ታክሲ የተሳፍሮ ይሄደልህ ነዋ። ሆን ብሎ ለነገር ጠብቁ። ልክ 4 ኪሎ ቤተ መንግስት ጋር ሲደርስ ወራጅ አለ። ጎበዝ ወራጅ አይልም። ረዳቷ ፈገግ ብላ እንደ መንፈስ ሻ ጎበዝ አታስጎምጀና። ስንቱ መሰለ 4 ኪሎ መውረድ እየፈለገ 6 ኪሎ ጋር የወረደ በቴሌቪዥን እያየ ምን አለ፣ በነገራችን ላይ ደስ አለኝ ስለው የቤተ መንግስቱ የራት እልፍኝ ለሰርግ ይከራያል አለኝ። እንዴት ስለው ያው ችግሩ ስትፋታ በአንቀጽ 39 ነው የሚረቅልሃል። እዚሁ ሰፈር ሳንሄድ እኮ መንፈስሻ ጣራ የነካ ጨዋታ አላት። ስለ ፍቺ ካነሳንማ እሷንም ጠቀስ አድርገን ማለፍ አለብን። ከደፋሮቹ አንዱ አረለሱ እኛ የነበሩት እነዚህና እነዚያ ተባብለው ፍቺ ፈጽሞ የለም። እነዛኛዎቹ የፍቻቸውን ካስፈጸሙ በኋላ ንብረት ክፍፍል ያስፈልገናል ብለው መጡ። እነዛኛዎቹ ንብረታችንን አካፍሉ አላ። እነዚህኛዎቹስ ባለጊዜና ባለአቅም አይደል? መቼ ያፈራችሁትን ንብረት ነው ንብረት የምትጠይቁት? ያላችሁ ኮሮጆ ነው እሱ መውሰድ ትችላላችሁ አላቸው። እንዴ እነዛ ቀላል ሰው አድርጋችኋል እንዴ? ነው ኮሮጆ ነው የሚደርሰን? እንደዛ ከሆነ ለብቻችን ምርጫ እናካሄዳለን። አዩ ስበር ጭንጫታ ይዤ ስበር ጠጅ ቤት መጣሁ እማማ ልጠይሽ ጋር። አረ ጎበዝ እማማ ልጠይሽ፣ እነዚህ ሰዎች ምርጫ ለብቻችን እናካሄዳለን እያሉ ነው ስላችን ደስታ ስመላሽ። አትፍረድባቸው፣ ከድሮም ብቻቸውን መወዳደር ለምዶባቸው ነው አሉል። የብሔር ብሔረሰቦቹን መንገድ ማናውቀዋለን። እራሳችሁ ጎተራ ማሳለጫ ብላችሁት የለ? ሁሉም ብድግ እያለ ለጎተራው ያሳልጥብናል። ታዲያስ ወይ የብሔር ብሔረሰብ መንገድ አልመች ስንላቸው የቄራውን መንገድ ያስይዙንና ደና አርገው ይቃረጡናል። ሲሆንላቸው የአብዮት አደባባይ መንገድ አስይዘው መፈክር አስነግበውን በጠመንጃሽ በኩል ይልኩናል። ለምን ብሎ ጥያቄ የጠየቀውን ወደ ኋላ መለስ ብለው ወደ ቃሊቲ ይወስዱታል። እነሱ ሲመቻችላቸው በቦሌ በኩል ባህር ይሻገራል። እውነት ነው። ህገ መንግስቱ ጸድቋል። ትርጉሙ ነው እንጂ አልጸደቀም። ነብርና አህያ ይከራከራል። ነብር ሳር አረንጓዴ ነው ይላል፣ አህያ ደግሞ አይደለም ሰማያዊ ነው። በዚህ ክርክራቸው ይጦፍና ለፍርድ አንበሳ ጋር ይሄዳሉ። አንበሳ ጉዳዩን ሲጠይቃቸው አህያ ቀድማ ታወራለችና፣ አህያ አንበሳ እኔ ሳር ሰማያዊ ነው እያልኩ ነው፣ ነብር ደግሞ አረንጓዴ ነው እያለ ነው። እርሶ ምን ይላሉ? ሳር ሰማያዊ አይደለም ብላ ራሷ ጠይቃ ራሷ መለሰች። አንበሳም አንቺ ያልሽው ትክክል ነሽ በማለት ለነብር ለሶስት ቀናት እንዳያወራ ተፈረደበትና አህያ እየፈነጠዘች ሄደች። ነብር ጠየቃ አህያ አንበሶ ሳር አረንጓዴ እንደሆነ እያወቁ እንዴት ፍርዱን በኔ ላይ ያስተላልፋሉ ብሎ ጠየቃቸው። አህያ አንበሳም መለሷ፣ አንደኛ ነገር ከቂላቂል ሰው ጋር በመከራከርና ጊዜ በመግደል፣ ሁለተኛ ነገር አንተ ለማትበላውና ለማይመለከት ነገር ጊዜ ማጥፋት። ጠጅ የጠጣን መንፈስሻ መጣ። ጎበዝ ለጎረቤት ሀገር ፕሬዝዳንት የተሰጠው ጋቢ ምን እንደተባለ ሰማ? እንዲ ምን ተባለ አልኩት። ባድመ
እንዴት ነው? ያው አልተቋጨማ። ቡጣ አበባዎች በከንቱ ረገፉ፣ አንዴ ወደ ደጋ ወደ ገፈገፉ፣ በጻድቆች ቦታ አፈቀላጦች እየተሰለፉ፣ ምስኪኖቹ ወድቀው ጨካኞች ተረፉ፣ ስንቶች ከስንታን ሰው ያለ ስም አለፉ። ትሏል ያው አንተ አክተር ይሁን እስኪ።